ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ቲዮሬቲካል ይልድ፣ አክቹዋል ይልድ ኤንድ ፐርሰንት ይልድ የሚለውን ቶፒክ እናያለን። በዚህም ኤክሰርሳይሶችን እና ምሳሌዎችን እንሰራለን። አክቹዋል ይልድ ኢዝ ዘ ሜዥርድ አማውንት ኦፍ ፕሮዳክት ኦብቴንድ ኢን ኤኒ ኬሚካል ሪያክሽን ማለት ነው። አክቹዋል ይልድ ማለት አክቹዋሊ ሜዥር ተደርጎ የሚገኝ ተለክቶ የሚገኘው ወይም ኤክስፐሪመንታል በላቦራቶሪ ኤክስፐሪመንት ተደርጎ የሚገኝ ቫሊዩ አክቹዋል ይልድ ይባላል ማለት ነው። ኢት ኢዝ ኤክስፐሪመንታሊ ዲተርሚንድ ቫሊዩ ማለት ነው። ኤክስፐሪመንታሊ በሙከራ በልኬት የተገኘው አክቹዋል የተገኘው አክቹዋል ይልድ ተብሎ ይጠራል። ሌላኛው ቴዎሬቲካል ይልድ ነው። ቴዎሬቲካል ይልድ ኢዝ ካልኩሌትድ አማውንት ኦፍ ፕሮዳክት ማለት ነው። ካልኩሌት አድርገን የምናገኘው እስካሁን በካልኩሌሽን እየሰራን የምናገኛቸው ቫሊዎች ቴዎሬቲካል ይልድ ናቸው። ቴዎሬቲካሊ ነው እያገኘ ናቸው እንጂ አክቹዋሊ ለክተን ያገኘነው ነገር የለም። ለምሳሌ ይህን ያክል ካርበን ዳይኦክሳይድ ይመረታል ፕሮዲውስ ይሆናል ስንል በካልኩሌሽን ነው እንጂ የተመረተውን ሂደን አልለካነውም። ለክተን ያገኘነው ቢሆን አክቹዋል እንለው ነበር ማለት ነው። ስለዚህ ቴዎሬቲካል ይልድ ኢዝ ካልኩሌትድ አማውንት ኦፍ ፕሮዳክት ማለት ነው። አክቹዋል ይልድ ኦር ኤክስፐሪመንታሊ ዲተርሚንድ ይልድ ማለት ነው። አክቹዋል ይልድ ኦፍ ፕሮዳክት ኢዝ ዩዥዋሊ ሌስ ዛን ቴዎሬቲካል ይልድ። አክቹዋል ይልድ ኦልዌይስ ሌስ ዛን ቴዎሬቲካል ይልድ። አክቹዋል የምናገኘው ፕሮዳክት ቴዎሬቲካሊ ካልኩሌት አድርገን ከምናገኘው ምንጊዜም ያነሰ ነው የሚሆነው። ምንጊዜም ምክንያቶች አሉ። አክቹዋል ይልድ ወይም ኤክስፐሪመንታሊ ዲተርሚንድ ቫሊዩ ወይም ዲተርሚንድ ይልድ ኦልዌይስ ሌስ ዛን ቴዎሬቲካል ይልድ ቢካውዝ አክቹዋል ይልድ ከቴዎሬቲካል ይልድ የሚያንስበት ምክንያቶቹ አንደኛው ኢንኮምፕሊት ኮንቨርዥን ኦፍ ሪያክታንትስ ኢንቱ ፕሮዳክት ነው። ሪያክታንቶቹ አሁን በካልኩሌሽን ቴዎሬቲካሊ ስንሰራ ያው ኮምፕሊትሊ ሪያክት ያደርጋሉ ብለን ነው የምንሄደው። ኮምፕሊትሊ በሊሚቲንግ ሪያክታንቱ እስከሚያልቅ ድረስ ሙሉ በሙሉ ኮንሱም እስከሚሆን ድረስ ሪያክት ያደርጋሉ ብለን ነው የምናስበው። በት ፕራክቲካሊ ሙሉ በሙሉ ሪያክት ላይ ያደርጉ ይችላሉ። እነዛ ኢንኮምፕሊት ኮንቨርሽን ኦፍ ሪያክታንትስ ኢንቱ ፕሮዳክት ሪያክታንቶቹ ሙሉ በሙሉ ወደ ፕሮዳክት አለመቀየር ነው አንደኛው ምክንያት። ሁለተኛው ምክንያት አክቹዋል ይልድ ከቴዎሬቲካል ይልድ የሚያንስበት ሁለተኛው ምክንያት ዘ ፕሬዘንስ ኦፍ ሳይድ ሪያክሽን ነው። ሳይድ ሪያክሽን ሊኖር ይችላል። ለምሳሌ ሃይድሮጂን ከኦክሲጅን ጋር ሪያክት አድርጎ ውሃ እንዲፈጥር እየፈለግን ኦክሲጅኑ ከሌላ ሰብስታንስ ከናይትሮጅን ጋር በጎን ሪያክት ሊያደርግብን ይችላል። ሌላ ያገኘው ሰብስታንስ ጋር የጎንዮሽ ሪያክሽን ሊፈጥር ይችላል። ዲስ ኢዝ አናዘር ሪዝን ዘ ፕሬዘንስ ኦፍ ሳይድ ሪያክሽን ማለት ነው። ሶስተኛው ምክንያት አክቹዋል ይልድ ከቴዎሬቲካል ይልድ የሚያንስበት ሶስተኛው ምክንያት ሜቢ ሰም ፕሮዳክትስ ሎስት ዱሪንግ ሃንድሊንግ ነው። የተወሰኑ ፕሮዳክቶች ሃንድል በምናደርግበት ጊዜ ሊባክኑ ይችላሉ። ቴዎሬቲካሊ ካልኩሌት ስናደርግ ምንም የሚባክን ነገር የለም፣ ሙሉ በሙሉ ሪያክት ያደርጋል፣ ሳይድ ሪያክሽን አይኖርም ብለን አስበን ነው ካልኩሌሽን የምንሰራው ቴዎሬቲካሊ። አክቹዋሊ ግን እንደምናስበው ላይሆን ይችላል። ስለዚህ ኦልዌይስ አክቹዋል ይልድ ሌስ ዛን ቴዎሬቲካል ይልድ እንላለን ማለት ነው። ሌላው ፐርሰንቴጅ ይልድ ነው። ፐርሰንቴጅ ይልድ ኢዝ ሬሽዮ ኦፍ አክቹዋል ይልድ ኤን ቴዎሬቲካል ይልድ ኤንድ መልቲፕላይድ ባይ 100 ማለት ነው። አክቹዋል ይልድ ሲካፈል ለቴዎሬቲካል ይልድ ሲባዛ በመቶ ፐርሰንቴጅ ይልድን ይሰጠናል ማለት ነው። አክቹዋል ይልድ ሲካፈል ለቴዎሬቲካል ይልድ ሲባዛ በመቶ ፐርሰንቴጅ ይልድ ይሆናል ማለት ነው። በፐርሰንት ምን ያክል ፕሮዲውስ ሆነ የሚለውን የምንሰራበት ፎርሙላ ነው ይሄ ማለት ነው። ኤግዛምፕል 25 ግራም ኦፍ ሚቴን ጋዝ 25 ግራም ኦፍ ሚቴን ጋዝ በርንስ ኢን ኦክሲጅን አኮርዲንግ ቱ ዘ ፎሎዊንግ ሪያክሽን። ሪያክሽኑ ተሰጥቶኛል። ዲስ ኢዝ ደ ሪያክሽን ሚቴን ሪያክት ዊዝ ኦክሲጅን ቱ ፕሮዲውስ ካርቦን ዳይኦክሳይድ ኤንድ ወተር ማለት ነው።
The equation is balanced, therefore no need to balance the equation. What is the percentage yield if 60.3 gram of carbon dioxide is produced? No. So what is the percentage yield? No. Produce yo no. In the laboratory, talak to etaragaran, 63 gram carbon dioxide produce yo na alalan. Lazi, theoretical actual yield achin, 63 gram carbon dioxide given no. Methane gas is limiting reactant no. Limiting reactant እንደሆነ እሱን እናስቀምጣለን ለምንድን ነው ሚቴን ጋዝ ሊሚቲንግ ሪአክታንት ነው ያልነው ምክንያቱም የኦክሲጅን አማውንት አልተሰጠንም 25 ግራም ሚቴን ከኦክሲጅን ጋር ሪአክት ቢያደርግ ነው ያለን ስለዚህ ኦክሲጅኑ ኤክሰስ ነው ማለት ነው ኤክሰስ በበቂ መጠን አለ ማለት ነው ለሌላ ጊዜም ቢሆን ከሪአክታንቶቹ አንደኛው ተሰጥቶ ሌላኛው ሳይሰጥ በፕሮዳክት ሳይድ ከተጠየቀ ያልተሰጠው ኤክሰስ ነው ማለት ነው ስለዚህ ከበቂ በላይ ያለ ሊሚት የሚያረጋን የኛው የተሰጠው ነው ስለዚህ እዚህኛው ጋር ኦክሲጅን ኤክሰስ ነው በከበቂ በላይ ያለን ወይም በቂ የሆነ ስላለን ኤክሰስ ሪአክታንት ነው ማለት ነው ዲተርሚን ዘ ቲዮሬቲካል ኢልድ ዩዚንግ ማስ ማስ ሪሌሽንሺፕ ነው ማለት ነው አሁን ምን ሰራው ቲዮሬቲካል ይልዱን ነው የምናገኘው ቲዮሬቲካል ይልዱን በዚህ በተሰጠና አማውንት በሚቴን እንጠቀማለን ነገር ግን የኦክሲጅንም የሆነ አማውንት ተብሎ ወይ 10 ግራም ወይ 20 ግራም ወይ የሆነ ግራም ተብሎ ቢሰጠን በሁለቱም ዩዚንግ ሚቴንና ዩዚንግ ኦክሲጅን የተጠየቀውን የካርቦን ዳይኦክሳይድን ካልኩሌት እናደርግ ነበር ማለት ነው ከዛ በኋላ በሊሚቲንግ የምናገኘው ቲዮሬቲካል ይልድ ይሆናል ማለት ነው ግን አሁን አንደኛውስ ብቻ ስለተሰጠን ሌላኛው ያልተሰጠው ኤክሰስ ነው ሰው እሱን አሁን አይጠቅመንም ማለት ነው ሶ 25 ግራም ሲካፈል 16 ግራም ሚቴን እኩል ነው x over 44 ግራም እናረጋለን ማለት ነው ሶ the value of x 25 ግራም ሲባዛ በ44 ግራም ሲካፈል 16 ግራም አርገን የx value 68.7 ግራም ይሆናል ማለት ቲዮሬቲካል ይልዱ ይሄ ነው x ማለት ቲዮሬቲካል ይልድ ማለት ነው so percentage yield which is equal to actual yield over theoretical yield times 100 ነው በመቀጠል ያው substitute ማድረግ ነው ቁጥሮቹን actual yield ተሰጥቶኛል 60.3 ግራም theoretical yield 68.75 ግራም ተሰጥቶኛል ሲባዛ በ100 you see actualው 60.3 ነው theoretically 68.75 ነው so actual yield always less than theoretical yield ያልንበት ምክንያት ይሄ ነው ማለት ነው ሶ በመቶ ስናበዛው አካፍለን 87.7% ይሆናል ማለት ነው ስለዚህ percentage yield 87.7% ነው እንላለን ማለት ነው now let us do exercise 4.12 exercise 4.12 contains three questions ስለዚህ እስካሁን በሰራነው መልኩ የምንሰራው ይሆናል እንደ ተባለው የሁለቱም ሪአክታንቶች ማስ ከተሰጠና አክቹዋሉ ከተሰጠ በ ሊሚቲንግ ሪአክታንቱ ለመስራት የግድ በሁለቱም መስራት ይጠበቅብናል አንዱ ብቻ ከሆነ ደግሞ ቀድም እንደሰራነው አርገን መስራት እንችላለን ማለት ነው ስለዚህ ጥያቄ ቁጥር 1 ምንድነው የሚለው ኤክሰርሳይዝ 4.12 when 20 gram of sulfur dioxide reacts with oxygen 20 gram sulfur dioxide ka oxygen gar reacts yaderg 23 gram of sulfur trioxide is formed so oxygen excess no malat no selezi limiting achin sulfur dioxide no ye actually yetegenyo product 23 gram no malat no sulfur trioxide actually yetegenyo 23 gram no so actually which is equal to 23 gram nalalal malat no now sulfur dioxide react with sulfur trioxide equationun ጽፋለን balance ማድረግ ይጠበቅብናል balance አደረግን ከዛ በኋላ የሰልፈር ዳይኦክሳይድ 20 ግራም ስለተባለ 20 ግራም over የሰልፈር ዳይኦክሳይድ ደግሞ ፎርሙላው ፎርሙላ ማሱ 128 ግራም ነው 32
ሲደመር 32 64 ነው። 64 ሲባዛ በ2 128 ግራም። ሶ ይሄን እዚህ አስቀመጥን። የሰልፈር ትራይኦክሳይድ ላይ የተጠየቀውን ኤክስ አልን። ከታች 160 ግራም አስቀመጥን። የሰልፈር ትራይኦክሳይድ ፎርሙላ ማሱ 160 ስለሆነ ማለት ነው። ለምን ሰልፈር 32 አለው፣ ኦክሲጅን 3 ጊዜ 16 48 አለው። 36 እና 48 ሲባዛ በሁለት 160 ይሆናል ማለት ነው። ናው ከላይ ኢኩዌሽኑ ላይ የጻፍነውን ወደ ሬሽዮ ስናመጣው 20 ግራም ኦቨር 128 እኩል ነው ኤክስ ኦቨር 160 ብለን እናስቀምጣለን። The value of X or theoretical yield which is equal to 25 gram of sulfur trioxide can be produced ማለት ነው። ቲዮሬቲካሊ የምናገኘው ቲዮሬቲካል ይልድ 25 ግራም ነው ማለት ነው። 25 ግራም ሰልፈር ትራይኦክሳይድ ፕሮዲውስ ይሆናል። ነገር ግን አክቹዋሊ ይልድ የተሰጠን 23 ግራም ነው። 23 ግራም ነው አክቹዋሊ የተሰጠን። ቲዮሬቲካሊ 25 አገኘን። ቅድምም እንዳልነው አክቹዋል ሌስ ዛን ቲዮሬቲካል ስለሆነ ያው ቲዮሬቲካሊ ያገኘነው በልጧል ማለት ነው። ሶ 23 ግራም ሲካፈል ለ25 ግራም ሲባዛ በመቶ ፐርሰንቴጅ ልዱ 92% ነው ማለት ነው። 92% ወደ ፕሮዳክትነት ተቀይረዋል እንደማለት ነው። ሁለተኛው ጥያቄ ዌን 14.5 ግራም ኦፍ ሰልፈር ዳይኦክሳይድ ሪያክትስ ዊዝ 21 ግራም ኦፍ ኦክሲጅን ዋት ዊል ቢ ዘ ቲዮሬቲካል ይልድ ኤንድ ፐርሰንቴጅ ይልድ ኦፍ ዘ ሪያክሽን ኢፍ ዘ አክቹዋል ይልድ ኢዝ 12 ግራም ነው የሚለን። አሁን እዚህ ጋር ሁለት ነው ለሁለቱም ስለተሰጠን ዩዚንግ ሰልፈር ዳይኦክሳይድ እና ዩዚንግ ኦክሲጅን ሊሚቲንግ ሪያክታንቱን መለየት ይጠበቅብናል ማለት ነው። መጀመሪያ አክቹዋል ይልድ 12 ግራም ተሰጥቶኛል። ኢኩዌሽኑን መጻፍ አለብኝ። ባላንስድ ኬሚካል ኢኩዌሽኑን ጻፍኩኝ። ከዛ ባላንስድ ኬሚካል ኢኩዌሽኑን በዚህ መልኩ ጻፍኩኝ። በመቀጠል ያው 14.5 ግራም ሰልፈር ዳይኦክሳይድ ስላለኝ እዚህ ከሰልፈር ዳይኦክሳይድ አናት ላይ ጻፍኩኝ። የሰልፈር ዳይኦክሳይድን ፎርሙላ ማሱን እዚህ ከታች አስቀመጥኩኝ። የኦክሲጅን 21 ግራም ስላለኝ ከኦክሲጅን አናት ላይ ጻፍኩኝ። የኦክሲጅንን ሞለኪላር ማሷን ከታች አስቀመጥኩኝ። የሰልፈር ትራይኦክሳይድ የተጠየቀ የሚፈለግ ስለሆነ ኤክስ አልኩኝ። ከታች 160 ግራም አልኩኝ። ናው አሁን ዩዚንግ ሰልፈር ዳይኦክሳይድ እና ዩዚንግ ኦክሲጅን ስንት ይሰጠናል? ምን ያክል ሰልፈር ትራይኦክሳይድ ፕሮዲውስ ይሆናል? የሰልፈር ዳይኦክሳይድን አማውንት ወይም ኳንቲቲ ስንጠቀም ምን ያክል ሊሆን ይችላል? የኦክሲጅን ስንጠቀም ምን ያክል ሊሆን ይችላል? ሊሚቲንጉ ስንት ነው? በሁለቱ ስናሰላ ትንሽ ፕሮዳክት የሚሰጠን የትኛው ነው? ነው ያ ሊሚቲንግ ሪያክታንት ይሆናል። ያ በሊሚቲንግ ሪያክታንት የምናገኘው የሰልፈር ትራይኦክሳይድ ፕሮዳክት ይሆናል። እሱ የሰልፈር ትራይኦክሳይድ ፕሮዳክት ደግሞ ቲዮሬቲካል ይልድ ይሆናል ማለት ነው። ናው ዩዚንግ ሰልፈር ዳይኦክሳይድ ስንሰራ 14.5 ግራም ኦቨር 128 እኩል ነው ኤክስ ኦቨር 160 አርገን ስንሰራ ኤክስ ቫሊዩ ክሪስ አርገን ስናበዛው ይሄኛውን 100 ሲባዛ በ 14.5 ሲካፈል ለ128 18.13 ግራም ይሆናል ማለት ነው። የኦክሲጅንን አማውንት ቤዝ አድርገን ስንሰራ 21 ኦቨር 32 እኩል ነው ኤክስ ኦቨር 160 አድርገን አሁንም ለሰልፈር ትራይኦክሳይድ ሶልቭ ስናደርግ 105 ግራም ይሆናል። ሶ ከሁለቱ ትንሹ 18.13 ነው። 18.13 ደግሞ በሰልፈር ዳይኦክሳይድ ስንሰራ የተገኘ ነው። ስለዚህ ሰልፈር ዳይኦክሳይድ ኢዝ ሊሚቲንግ ሪያክታንት ነው ማለት ነው። የምናገኘው ወይም ቲዮሬቲካል ይልዱም የተጠየቅነው የሰልፈር ትራይኦክሳይድ ቲዮሬቲካል ይልድ 18.3 ግራም ይሆናል ማለት ነው። ናው በመቀጠል ወደ ፎርሙላችን ኢንሰርት ማድረግ ነው። ፐርሰንቴጅ ይልድ ኢኳል ቱ አክቹዋል ይልድ ኦቨር ቲዮሬቲካል ይልድ ታይምስ 100 ነው። አክቹዋል ይልድ የተሰጠኝ 12 ግራም ነው። ቲዮሬቲካል ይልድ 18.13 ግራም ነው። በመቶ ሳበዛው የማገኘው ሪዘልት 66.2% ይሆናል ማለት ነው። ስለዚህ ወደ በፐርሰንት ስናሰላው ወደ ፕሮዳክት የተቀየረው 66.2% ነው ማለት ነው።
ሶስተኛው ጥያቄ in the reaction this C8H18 plus 25 oxygen gives us 16 carbon dioxide na 18 water ይሰጣል አለን አሁን ይሄ octane የተባለው ጋዝ octane የተባለው compound hydrocarbon ነው ከኦክሲጅን ጋር ሪአክት ሲያደርግ ካርቦን ዳይኦክሳይድ እና ወተር ይሰጣል ሶ ወን 52.7 ግራም ኦፍ ኦክቴን በርንስ ኢን ኦክሲጅን ዘ ፐርሰንቴጅ ይልድ ኦፍ ካርቦን ዳይኦክሳይድ ኢዝ 82.5% ዋት ኢዝ ዘ አክቹዋል ይልድ ኦፍ ይልድ ኢን ግራምስ ነው የሚለው አሁን ደግሞ ገልብጦ ነው ያመጣው ትሪኪ ነው እንዳትሸወዱ እዚህ ጋር ምን ሰጠን ፐርሰንቴጅ ይልድ ሰጠን እንደገና ደግሞ ያንደኛውን ሰብስታንስ ማሱን ሰጠን ማለት ነው ስለዚህ ፐርሰንቴጅ ከተሰጠን አክቹዋሊ ይልድ ተጠየቀው ማለት አክቹዋሊ ይልድ ስንት ቢሆን ነው ፐርሰንቴጅ ይልድ ይሄ የሚመጣው ነው ቲዮሬቲካል ይልድ ከተሰጠን ቁጥርና ኢኩዌሽን ቲዮሬቲካሊ ካልኩሌት አድርገን እናገኛለን ፐርሰንቴጅ ይልድ ተሰጠን ስለዚህ አክቹዋሊ ይልድ ስንት ቢሆን ነው ይሄ ፐርሰንቴጅ ይልድ የመጣው ብለን መጠየቅ መቻል አለብን so ከኢኩዌሽኑ ላይ ባላንስር ነው ከኦክቴን ላይ 52.7 ግራም ኦክቴን ነው ብሎናል የካርቦን ዳይኦክሳይድ የተፈለገው የካርቦን ዳይኦክሳይዱ ነው x እንላለን በመቀጠል ወደ የፎርሙላ ማሱን እናስቀምጣለን ያው ወደ ታችኛው ፔጅ ስለገባ ነው ፎርሙላ ማሱ የ ኦክቴን 228 ግራም ነው ምክንያቱም ካርበን 12 ነው ሲባዛ በ8 ሲደመር የሃይድሮጂን 1 ነው ሲባዛ በ18 እናረግና ጠቅላላ ያገኘነውን በሁለት እናበዛዋለን የካርቦን ዳይኦክሳይድም ላይ 44 ነው ካርቦን ዳይኦክሳይድ አጠቃላይ ሲሰራ በ16 እናበዛው 704 ይመጣል አሁን ይሄን ወደ ሬሾ ልናስገባው ነው ሶ 52 0.7 ግራም ኦቨር 228 ግራም እኩል ነው x ኦቨር 704 ግራም እናረግና ለx ሶልቭ ስናደርግ ያው እኛው ማልደጋግመው በክሪስ ክሮስ ስለሚሰራ ነው ያው እንግዲህ ማቴማቲክስ ነው አንዴ ከተነገራችሁ ማወቅ አለባችሁ x which is equal to 162.72 ግራም ይሆናል ማለት ነው ይሄ ማለት ቲዮሬቲካል ይልድ ነው ነገር ግን የተፈለገው አክቹዋል ይልድ ነው ቲዮሬቲካል ይልድ አገኘን percentage ይልድም ተሰጥቶናል theoretical ይልድን actual ይልድን ማግኘት ይተበቅብናል ፎርሙላው ኦሪጅናል ፎርሙላው actual yield which is equal to theoretical yield times percentage yield no actual yield which is equal to theoretical yield times percentage yield over 100 አርገን ነው ልናገኘው የምንችለው ይሄ እንዴት ነው የመጣው መነሻችን ኦሪጅናል ፎርሙላችን percentage yield which is equal to actual yield over theoretical times 100 ነው አሁን ክሪስ ክሮስ ብናበዛው ክሪስ ክሮስ ብናበዛው percentage yield ከtheoretical yield ጋር ይባዛል ላይኛው ደግሞ ብቻውን 100 ሲባዛ በactual yield ሆኖ ይቀመጣል ስለዚህ በዚህ rearrangement ተደርጎ በመጣው ፎርሙላ መሰረት ዋናው ፎርሙላችን percentage yield which is equal to actual yield over theoretical times 100 ነበር እዛው ላይ equationን rearrange ስናደርገው actual yield ማለት ደግሞ theoretical times percentage yield divided by 100 ነው የሚሆነው ማለት ነው so theoretical yield አግኝተናል 162.72 አግኝተናል percentage yield 82.5 ተሰጥቶናል ሲካፈል በ100 ስናደርግ አክቹዋሊ ይልዱ 134.5 ግራም ነው ማለት ነው ስለዚህ አክቹዋሊ ይልዳችን 134.25 ግራም ነው እንላለን ማለት ነው ኦኬ this is all about the limiting and excess reactant and actual yield and theoretical yield mass problem volume problem እነዚህ እስካሁን ያየናቸው በተመሳሳይ ነገር የሚሰሩ የሚለየው ዩኒታቸውና እንትናቸው ካልሆነ በስተቀር ሬሾ ነው ያወጣን ስንሰራ የነበረው
እዛ ወደ ፐርሰንቴጅ ስንመጣ ያው ፐርሰንት መስራት ነው የሚሆነው። በዚህ መልኩ ነበር የሰራ ነው። በቀጣይ ግን ከዚህኛው ለየት ያለ ኦክሲዴሽን ኤንድ ሪዳክሽን ሪያክሽን የሚባል ኮንሰፕት አለ። እሱን የምናይ ይሆናል። አንብባችሁ ጠብቁ። ሰብስክራይብ አድርጉ ያላደረጋችሁ፣ ለጓደኞቻችሁም እንዲያደርጉ ሸር አድርጉላቸው፣ ተከታታይ የሆኑ ቲቶሪያሎች እንዲደርሷችሁ ማለት ነው። ለዛሬ በዚህ ይብቃን። ባባይ